መጽሐፈ ምሳሌ ምዕራፍ 7 ልጄ ሆይ ቃሌን ጠብቅ ትዛዜንም ባንተ ዘንድ ሸሽግ ትዛዜንም ጠብቅ በሕይወትም ትኖራለህ ሕጌንም እንዳይንህ ብሌን ጠብቅ በጣቶችህ ሰራቸው በልብህም ጽላት ጻፋቸው ጥበብን አንቺ እህቴ ነሽ በላት ማስተዋልንም ወዳጄ ብለህ ጥራት ከጋለሞታች የተጠበቀ ዘንድ ቃሏን ካለዘበችም ከለለኛይቱ ሴት በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩ ካላዋቂዎች መካከል አስተዋልኩ ከጎባጆች መካከል ብላቴናውን አይሙሮ ጎድሎ ታየው በአደባባይ ሴት በቤቷ ማቅረባ ሰልፍ የቤቷን መንገድ ይዞ ወደ እርሷ አቀና ማታ ሲመሽ ውድቀትም ሲሆን በሌሊት በጽኑ ጨለማ ኖ ሴት ተገናኘችው የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ ተዘጋጀች ወከተኛና አብያናት እግሮቿን በቤት አይቀመጡ አንድ ጊዜ በቆዳና አንድ ጊዜ በአደባባይ በማዘን ሁሉ ታደባለች ያዘችውም ሳመችውም ፍቷን ያላፍረት ሆኖ እንዲያለችው መስዋዕትና የደነት ቁርባን ማቅረብ ነበረብኝ ዛሬ ስለቴን ፈጸምኩ ስለዚህ እንድገናኝ ፍትህንም በትጋት ለመሻፈጥቻለሁ አግንቼህማለሁ ባልጌ ላይ ማለፊያ ሰርፍ ዘርግችበታለሁ የግብጽንም ሸመልመሌ ለሃፍ በመኝታይም ከርቤና አልሙን ቀረፋም ረጭችበታለሁ እና እስኪነጋ ድረስ በፍቅር ንርካ በተወደደ በተቃቀፈም ደስ ይበለን ባለቤቴ በቤቱ የለምና ወዘርቁም መንገድ ሄዷልና በእጁም የብር ቀለበት ይዟል ሙሉ ጨረቃ በሆነሽ ጊዜ ወደ ቤቱ ይመለሳል በብዙ ጨዋታዋ እንዲደሰት ታደርገዋለች በከንፈሯም ልዝብነት ትጎትተዋለች እርሱ እንዲህ ስቶ ይከተላታል በሬ ለመታረድ እንዲነዳ ውሻም ወደ ስራት እንዲሄድ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ ልጆች ሆይ አሁን እንግዲህ ስሙኝ ወደ አፌም ቃል አድምጡ ልብህ ወደ መንገዷ አያዘንብል በጎዳናዋ ማትሳት ወቅታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው ቤቷ የሲኦል መንገድ ነው ወደ ሞት ማጀትም የሚወርድ ነው